አብራችሁን ስላላችሁ በድጋሚ እናመሰግናለን። በእንግዳ ሰዓት ላይ ነው የምንገኘው። እንግዳችን ምክትል ኮማንደር ማርቆስ ታደሰ በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ናቸው። ከሳቸው ጋር ክረምቱንና ተያዥ ነገሮችን እናነሳለን። እንግዳችን እንኳን በሰላም መጡ። እንኳን ደህና ቆያችሁ። እናመሰግናለን። ምክትል ኮማንደር እንግዲህ ብዙ ጊዜ ክረምቱን ተስተካከው የሚፈጠሩ በጣም ብዙ ወንጀሎች አሉ። የማህበረሰቡ አንዳካለን ብዙ ነገር እንሰማለን። ከተማችን በስጋት የመኖር ያህል አይነት ስሜት እየተሰማን ነው። በርካታ ወንጀሎች ሲፈጸሙ እንሰማለን እና ይሄ ነገር በክረምት ተበራክቷል ወይ አንዱ ጥያቄ ነው። ከዚህ ጋር ያያይዘው እንዲመልሱልኝ የምፈልገው የተለየስ ጥበቃ ምን ተደረገ? በእናንተ በኩል እሺ በጣም አመሰግናለሁ። በቅድሚያ ጋብዛችሁኝ እንግዲህ ከክረምቱ መምጣት ጋር በተገናኘ የሚፈጸሙ ወንጀሎችን ህብረተሰቡ ጥንቃቄ እንዲያደርግ ነው በነገራችን ላይ እሱን አስባችሁ ስለጋበዛችሁ አመሰግናለሁ። በክረምቱ ወራት የሚፈጸሙ ወንጀል ድርጊቶች አሉ። የወንጀል ድርጊቶቹ የሚፈጸሙት ግን ክረምቱ ስለመጣ ሳይሆን ክረምቱ መምጣቱን ታሳቢ አድርገን እኛ ጥንቃቄ ካላደረግን ወንጀል ይፈጸማል። እንደሚታወቀው ወንጀል ሲፈጸም ምቹ ሁኔታዎች ያስፈልጋሉ። ለወንጀል ፈጻሚዎች አንደኛ ምቹ ሁኔታ የዝናብ ሁኔታ፣ የአየር ሁኔታ ነው። የወንዞች መሙላት ለወንጀል ፈጻሚዎች ምቹ ሁኔታ ይፈጥርላቸዋል። ለምሳሌ በክረምት ከሚፈጸሙ ወንጀሎች የተለያዩ ወንጀሎች ይፈጸማሉ። በአንኛነት ቅሚያ የሚባለው ወንጀል አፈጻጸም ቤት ሰብሮ ስርቆት እንለዋለን እኛ። ለወንጀል አመዘጋገብ እንዲያመችን ቤት ሰብሮ ስርቆት ቤት ሰርስረው የሚገቡ ማለት ነው። ቤት ሰርስረው የሚገቡ በጣም በርካታ ግለሰቦች በዚህ ሰዓት ላይ ይመጣሉ። ለምን ብለህ ስታስብ ዝናቡ ይዘንባል፣ ከፍተኛ ዝናብ ነው የሚዘንበው። ስለዚህ ሰው መስማት የማይችልበት ሁኔታ ሊኖር ይችላል፣ ይዳከማል። በጥበቃ ቦታዎች አካባቢ የሚዳከሙ ሰዎች አሉ። ተቋማትን የሚጠብቁ በጥበቃ ስራ ላይ የተሰማሩ ሰዎች ሊዳከሙ ይችላሉ። ወንጀል ፈጻሚዎች ይህን ነገር ያውቁታል። ስለዚህ በዚህ በደካማ ጎን በኩል ገብተው ወንጀል ሊፈጽሙ የሚችሉበት ሁኔታ ሰፊ ነው። ምግብ በልተው የሚወጡ አሉ አይደል? ካልተያዙ ጽፎው የሚሄደው ሰውዬ ታሪክ ትዝ ስላለኝ ነው። አንዳንድ በፊት እንደውም አንዴ የሰማ ነው ካርቶን ውስጥ ተኝቶ እስከሚነጋ ትንሽ አረፍ ልበል ካርቶን ውስጥ ተይዞ ማንም ሳይደርስ ራሱ የተያዘበት አጋጣሚ አለ። ምንድን ነው ይሄ? ክረምቱ መምጣት ያዳክማል። በጥበቃ ስራ ላይ ያሉ ሰዎች ቀን ላይ ተገቢውን እንቅልፍ ወይ ተገቢውን እረፍት አግኝተው ወደ ስራ ካልገቡ፣ የፖሊስ አባሎቻችን በተመሳሳይ ቀን ላይ ስራ መሆናቸው ማታ ላይ ስራ መሆናቸውን ካረጋገጡ ቀን ላይ ማረፍ አለባቸው። ሰው ስለሆኑ ይደክማሉ። ስለዚህ እንደዚህ አይነት ረፍት ካልተደረገ ማታ ላይ ድካም ሊኖር ይችላል። ስለዚህ ድካሙን ደግሞ ወንጀል ፈጻሚዎች ምቹ ሁኔታ አድርገው ይጠቀሙበታል ማለት ነው። እነዚህ ነገሮች ለወንጀል መፈጸም ምክንያት ናቸው። ትራንስፖርት መጠበቂያ ቦታዎች ላይ እንግዲህ ሁላችሁም እንደምታውቁት ሰው ሰብሰብ ብሎ በአንድ ጥላ ላይ አራት ሰው አምስት ሰው ሆኖ የሚሰበሰብበት አጋጣሚ አለ። ስለዚህ ለኪስ ቀበኞች ይሄ ጥሩ ምቹ ሁኔታ ይፈጥርላቸዋል። እዚህ ቦታ ላይ መደረግ የሚገባውም ጥንቃቄ አለ። በአብዛኛው ለወንጀል መፈጸም ምክንያት የሚሆነው በበጋም ይሁን በክረምት የጥንቃቄ ጉድለት ነው። እውነት ለመናገር አንዳንዶች እንግዲህ ጭር ባለ ቦታ ላይ ዝናብ እየዘነበ ባለበት ሁኔታ በጣም በርካታ የሆኑ ለመሰረቅ የሚያመቹ ጌጣጌጦችን አድርገው የሚሄዱ ሰዎች ያጋጥማሉ። እንደውም አንዳንድ የወንጀል መከላከል አባሎች ኧረ ለወንጀል ያጋለጣችኋል ሲባሉ ምን ሰርተ ልትበላ ነው ብለው የሚሉም አሉ። ስለዚህ እነዚህ ነገሮች አንዳንድ ጊዜ የመጣውን ነገር ሊመልሱ አይችሉም። አስቀድመን ጥንቃቄ ካላደረግን በኋላ ጸጸት ነው የሚተርፈውና እዚህ ቦታ ላይ በጣም ከፍተኛ ጥንቃቄ ማድረግ መቻል አለብን። እንዳልኩሽ ክረምቱ ሳይሆን ለወንጀል መብዛት ምክንያት የሚሆነው ክረምቱን መነሻ አድርገን እኛ ጥንቃቄ ካላደረግን ፖሊስም በራሱ ማድረግ የሚገባው በኋላ ላይ ልመጣበት ይችላል። የስምሪት አቅጣጫውን ማስተካከል መቻል አለበት። ፖሊስም የጥበቃ አካላት ምን ማድረግ አለብን የሚለውን ነገር አስቀድመው አስበው ወደ ስራ ካልገቡ ወንጀል ሊበዛ ይችላል። ህብረተሰቡም በተመሳሳይ በወንጀል ምን አይነት ወንጀል በክረምት ምን አይነት ወንጀሎች ሊፈጸሙ ይችላሉ የሚለውን እያንዳንዱ ሰው ሊገነዘብ ይገባል። እሱን ግምት ውስጥ አስገብቶ ጥንቃቄ ማድረግ አለበት። በነገራችን ላይ እንደኛ መስሪያ ቤት የአመት እቅድ አለን። ክረምት ሲመጣ ደግሞ በእነዚህ በክረምት ወራት በሶስቱ ወራት ምን ሊፈጸም ይችላል ተብሎ እቅድ ይያዛል። ምን አይነት ጥንቃቄ መደረግ አለበት፣ አባሉ እንዴት ኦረንትድ መደረግ አለበት የሚለውን ጭምር በእቅድ አስይዘን ወደ ስራ ነው የምንገባውና የተለየ እቅድ የክረምት የተለየ እቅድ አለን ማለት ነው። ይህን ታሳቢ አድርገን ስራ እየሰራን ያለ ነው ማለት ነው። መልካም። እንግዲህ ሰሞኑን የምንሰማቸው አንዳንድ ነገሮች አሉ። ከፖሊስ ሰራዊት ልብስ ተለብሶ እዚሁ አዲስ አበባና ዙሪያው የተለያዩ ወንጀሎች ያውም ሳይመሽ ደንገዝገዝ ባለ ሰዓት እንደዚህ አይነት ድርጊቶች እየተፈጸሙ እንደሆነ እንሰማለን። እዚህ ጋር ያለው መረጃና ምንድን ነው መደረግ ያለበት ትክክለኛውን ወይም ህጋዊን የፖሊስ
አባልና ህጋዊ ሆኖ ነው ፖሊስ አባል በመንደነው መለየትስ የሚቻለው? በጣም የተደረጀ አይነት ናስከፊ በጣም አስከፊ በተለይ ከተሽከርካሪ ጋር የታየዘ ጉዳዮች እንሰማለን ከተማው ውስጥ። እዚህ ጋር ግን ምክትል ኮማንደር በጣም ይቅርታ በጣም አደገኛው ነገር ይሄ መስለኛል እኔ ማለት ህብረተሰቡ ይጠብቀኛል ብሎ የሚያስበው ፖሊስ በልብሱ ነው ፖሊስ እንደሆነ የሚያቀውና ግን ያንን ለወንጀል ሲጠቀሙበት ማየት ማለት ስጋት ነው የሚፈጥርብን አለማመን ነው የሚፈጥርብንና አደገኛው ነገር ይመስለኛልና እዚህ ላይ በተደጋጋሚም ሰምተናል እንደዚህ አይነት ወንጀሎች የተለየ ነገር አድርጋቸዋል ወይ እዚህ ላይ እንዴት ነው መስለያቸው? እንግዲህ ከወንጀል ጋር በተገናኘ ቅድም እንደነገርኳችሁ ማንኛውም ወንጀል ፈጻሚ ምቹ ሁኔታን የሌብነት መንፈስ ወይንም መስረቅ ከፈለገ ምን ላድርግ ምን ማድረግ አለብኝ ብሎ የሚያስብ ሰው ሊኖር ይችላል። ይሄ እንዳላችሁት ፖሊስ ሊሆን ይችላል እንደዚህ የሚያስበው አካል ፖሊስ አንዳንዴ ደግሞ ፖሊስን መስዬ መዝረፍ አለብኝ ብሎ የሚያስብ ሊኖር ይችላል። በተለያዩ ሚዲያዎች ላይ ካሁን በፊትም ግልጽ አድርገናል ፖሊስ ሳይሆኑ የፖሊስን ዩኒፎርም ለብሰው ወንጀል የሚፈጽሙ ግለሰቦች አንዳንድ ጊዜ ሰሌዳውን አሰርተውም ጭምር ለጥፈውም ጭምር እንደዛ እንቅስቃሴ የሚያደርጉ ግለሰቦች እንዳሉ ግልጽ ነው። የምርመራ መዛግብትም ይሄን ይነግሩናል። እንዳልኳችሁ ደግሞ ፖሊስ ሆነውም መስረቅ ከፈለጉ ይሄን የሚከለክለው የለም። ማለት ምንድነው ዋናው የፖሊስነት ነገር ምንድነው? ማገልገል ነው። ራስሽን ለስራ አሳልፈሽ መስጠት ነው። በነገራችን ላይ የፖሊስነት ቅመም እኔ እንደግሌ ስገልጸው ከሌሎች ሙያዎች የተለየ ነው። ሁል ጊዜ የሰዎችን ችግር ለመፍታት የምትሄድበት ነው። ራስን ለመስዋዕትነት እስከምታዘጋጅበት ነው። ይሄ ዝም ብሎ ለማለት ያክል ብቻ የሚባል አይደለም። ከልብ መቀበል ይኖርባል። እንደዚህ አይነት አስተሳሰብ የሌለው ፖሊስ የለም ማለት አይደለም፣ ሊኖር ይችላል። ግን እሱን እኛ የራሳችን የመቆጣጠሪያ ሜካኒዝም አለን። ከዛ ባሻገር ግን ከፖሊስ እይታ ውጭ እንኳን ቢሆን ከህብረተሰቡ አይን የተለየ አይደለ የተደበቀ መሆን አይችልም። ይሄ ስጋት እንዲሆንም እኛ አንፈቅድም። አይደለም በእንደዚህ አይነት በወንጀል ጉዳይ ተጠረጠረ ይቅርና ተራ ቀላል የሆኑ ጥፋቶች እንኳን ሲጠፋ፣ በነገራችን ላይ በፖሊስ ቤት ውስጥ ያለው የዲስፕሊን አወሳሰድ በጣም ሲሪየስ ነው። የሚያስቀጣው በአስተዳደር በኩል የሚያስቀጣው እሱ እንደተጠበቀ ሆኖ በወንጀልም የሚለቀው የለም ማለት ነው። በጣም ከፍተኛ ክትትል ነው የሚደረገው። ስለዚህ እንደዚህ ያሉ ነገሮች አሁን በማስረጃ እነዚህ ናቸው እዚ ቦታ ላይ ተፈጸሙ ናቸው ብሎ ለማለት ለጊዜው መረጃው በእጄ ስለሌለ ልገልጽ ላልችል እችላለሁ። ግን በዚህ በጣም እርግጠኛ ሆኜ የምነግራችሁ ነገር ቢኖር ከዚህ ጋር በተገናኘ ማንኛው መረጃ ካለ ሁሉም ሰው ሲሪየስ ነው የሚከታተለው። ከታች እስከ ላይ ያለው ኃላፊ በጣም በሲሪየስ ነው የሚከታተለው። እንዳልኩሽ በጣም ከባድ ጉዳይ ስለሆነ ከባድ ጉዳይ መሆን አለበት። በነገራችን ከባድ ጉዳይ መሆን ይችላልበት። በጣም ከባድ ይመስላል። የደህንነት ጉዳይ ነው፣ የጸጥታ ጉዳይ ነው። ጸጥታና ደህንነትን የሚያስከብረውን አካል መስሎ ወንጀል ሊፈጽም የሚመጣ አካል ካለ ከባድ ነው የሚሆነው። ስለዚህ ይሄ ማንንም እንደዚህ እንደቀልሚያው ጉዳይ ስላልሆነ ህብረተሰቡም እዚህ ላይ መረጃ በመስጠት በኩል በጣም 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 ፈጣን መሆን መቻል አለበት። አንዳንድ ጊዜ እዛ አካባቢ ያለውም ክፍተት ነው ለወንጀሉ መበራከት ምክንያት የሚሆነው። መረጃ መስጠት ብቻ አይደለም፣ መረጃን በፍጥነት መስጠት ያስፈልጋል። መረጃን በፍጥነት መስጠት ብቻም አይደለም፣ ማስረጃ መሆንም ያስፈልጋል። ካለብለዚያ እነዚህን ነገሮች የምንፈራ ከሆነ ሊመጣም ይችለውን ነገር ማስቀረት አንችልም። ፖሊስ የሚከፍለው መስዋዕትነት እሱ እንደተጠበቀ ሆኖ ህብረተሰቡም ባቀሙ መክፈል የሚጠበቅበት መስዋዕትነት ያለ መስሎ ስለሚሰማኝ እዛ ላይም ህብረተሰቡ በጣም ከፍተኛ ትኩረት ማድረግ እንዳለበት ነው ማሰብ። እንግዲህ ስንጀምርም ከክረምት ጋር እያያዝ ነው እንጂ እንዳሉት እርሶም ወንጀል ከታሰበበት በማንኛውም መልኩ ሊሆን ይችላል። ምቹ ሁኔታ የሚለው ነገር ነው ሊያስገደን የሚችለው። ከኛም እንግዲህ አስፈላጊው ነገር ጥንቃቄ መደረግ ያለበት ይመስላል። ግን አጠቃላይ ያለው ስሜት ግን ምን ይመስላል? የከተማው ህዝብ ላይ በእናንተ እይታ ወይ በዳሰሳችሁ ይሄ ወጥቶ ከመግባት ከደህንነት አንጻር ሰላም ወጥቶ ከመግባት ከተሽከርካሪ ወይ ከንብረት ከማንኛውም ንብረት ጋር ያለው ስጋት ከፍ እያለ የመጣ ይመስለኛል። በዛው መጠን ብዙ ስራ እየሰራችሁ እንደሆነ ብናውቅ ምንም ጥያቄ የለውም። ቅድም እንዳልኳችሁ ትክክልም ነው፣ ከሰላምና ከደህንነት ጋር ያለው ነገር በጣም ሲሪየስ ነው። ለምሳሌ ከትናንት ወዲያና ሰሞኑን እንኳን በጣም በርካታ የሆኑ የጦር መሳሪያዎች በቁጥጥር ስር ውለዋል፣ ከ11000 በላይ። ምናልባት የአዲስ አበባ ፖሊስ ኮሚሽንን የፌስቡክ ፔጅ ብታያቸው በጣም በርካታ መረጃዎች አሉ። ከጥይት ከትንሿ ከሽጉጥ ጥይት ጀምሮ እስከ ትልልቅ ቦምብ፣ ተቀጣጣይና ተተኳሽ የሆኑ ነገሮች በሙሉ ይያዛል። ይሄ ሁሉ ስራ የሚሰራው
ዝም ብሎ በጸሎት አይደለም ሌት ተቀን ያለ የሌለ መስዋዕትነት ተከፍሎ ነው ሌት ተቀን ማለት ነው ሰራዊቱ የሚሰራው ስራ ህብረተሰቡም ስለማያው ብዙ ስለዛ መግለጽም ተገቢነት ያለው አይመስለኝም ቢሆንም ግን አንድ ትንሽ ነገር ኮሽ ካለ የመቀጣጠሉ ነገርም በፖዚቲቭ ሱስ እንመለከተው ትክክል ነው ለጉዳዩ ህብረተሰቡ ለጉዳዩ ካለው ትኩረት በመነሳት ስለዚህ የጋራ ተጠቃሚነታችን ዛጋ አለ ማለት ነው ሐላፊነቱን የተረከበው ፖሊስ ቢሆንም በሰላሙ ጉዳይ ግን ተጠቃሚነታችን የጋራ ነው ስለዚህ ሁሉም የድርሻውን ማዋጣት መቻል አለበት ማለት ነው ሚዲያው ማካባቢ የሚሰራው ስራ የተሰሩ ስራዎችን ይደብቅ አይደለም ግን ባላንስ መደረግ መቻል አለበት የተሰሩ ስራዎችን ማሳየት ያስፈልጋል ክፍተቶቹን ማሳየት ያስፈልጋል ይሄ ለፖሊስ እጅግ በጣም ጠቃሚ ነው እጅግ በጣም ጠቃሚ ነው እኛ የተለያየ እንቅስቃሴ ያደርገን ከምንሰበስበው መረጃ ሚዲያው ያሰባሰበ የሚመግበን ትክክለኛ በእውነት ላይ በፋክት ላይ የተመሰረተ ነገር ለፖሊስ በጣም ነው የሚጠቅመው ውጤትም ያመጣል አሁን ባለው ተጨባጭ ሁኔታ ምንም የሚያሰጋ ነገር ከተማችን አዲስ አበባ ላይ የለም ቀደም ይዞኝ ከመጣው አሽከርካሪም ጋር እየተገናኘው ነበር እንደዚህ ህብረተሰቡ ወደዚህ የሚለው ስጋት ስላለበት አይመስለኝም ከቤቱም አይወጣ እኔም እዚህ አልመጣም ስጋት ቢኖር ግን ስጋት እንዳል አድርገው የሚያወሩ የተለያየ አካላት አሉ እነሱ የራሳቸው ተልኮ ነው ፕሮፖጋንዳ ቢኖር የራሳቸው ፕሮፖጋንዳ ነው የራሳቸው ተልኮ ነው መብታቸው ነው ተጨባጭ ሁኔታ ግን አንደኛ ከፖሊስ ቁጥጥር ውጪ ወጣ አንዳችም ነገር የለም የሚፈጠሩ የወንጀል ሁኔታዎች ሊኖሩ ይችላሉ በነገራችን ላይ ወንጀል በባህሪው የነበረ ነው አለ ይኖራል ዋናው ነገር ስጋት እንዳይሆን መከላከሉ ላይ የጋራ ኃላፊነታችን ወስደን የመንቀሳቀሳችን ጉዳይ ላይ ትኩረት ሰጥተን ስራ ይገባል መልካም እንዳጠቃላይ ግን አሁን አዲስ አበባ ላይ ያለው ነገር እንደተባለው በፖሊስ በኩልም ብዙ ስራዎች ይሰራሉ የሚታዩም የማይታዩም አንዳንድ ወንጀሎች ጊዜ ተጠብቀው ይደረጋሉ ፍርዳቸውም እንዲያው ነው ስለ ፍርዱ ደግሞ እናንሳ ብለን ነው በደምሳሳው ሲታይ እንደ ሚዛናዊ ነው ተብሎ ማለት ሰው በርግጥ ያው የፍርድ ነገር የራሱ አካሄድ ቢኖረውም የራሱ ስርዓት መቅጫ ህግ ቢኖረውም ግን እንደው እንደ ተራሰው አንዳንድ ጊዜ የሚሰጡ እንትኑና ምንድነው ወንጀሉና ፍርዱ እንደ ተራሶ ሲታየው የማይጣጣም ይመስላል አልፎ አልፎ ይሄ የህግ ማስረጃዎችን ተጠቅሰው ሊቀጥሉ ይችላሉ በርግጥ ግን እንደ አንድ ነዋሪ እንደ አንድ ዜጋ ምን አይነት አስተያየት ሊኖር ይችላል ይሄ እንዳልከው እንደ አንድ ተራሰው ሲታይ ማለት ሰው የተገደለበት ሰው ለምሳሌ 20 አመትም ብትለው አያረከውም 15 አመትም ብትለው አያረከውም 50 አመትም ብትለው አያረከውም ምክንያቱም ያጣው ምንድነው ሰው ነው ያጣው ሰው በምንድነው ግን ዞሮ ዞሮ እሱ የፖሊስ ስራ አይደለም የፖሊስ ስራ ወንጀል እንዳይፈጸም መከላከል የመጀመሪያ ቅድሚያ ሰጠን መከላከል እንሰራው ዝም ብሎ በራሱ አይደለም መከላከል የሚባለውን ራሱ በጣም ሰፊ ተነግሮ ማልቅ ስርዓት አለው መከላከሉ ራሱ ከዛ ባሻገር ወንጀል ከተፈጸመ ወንጀል ፈጻሚውን ተከታትሎ መያዝ ነው ከዛ ክስ በመስረት ነው ከዛ ክሱን ከጨረሰ በኋላ ለሚመለከተው የፍትህ አካል ማሻገር ነው ያ የሚመለከተው የፍትህ አካል ደግሞ ለፍርድ ቤት ያቀርባል ፍርድ ቤቱ ደግሞ ወደዚህ ቀኝ ግራና ቀኝ አይቶ ብዙ ነገር ካደረገ በኋላ ውሳኔ ይወሰናል። እዚህ ቦታ ላይ ማንንም ሰው መግባት አይችልም። ፖሊስም ማንም ግለሰብም ተቋምም ማንም። ስለዚህ ፍርድ ቤቱ የሚወስነው ውሳኔ አንደኛ አጥፊውን ያስተምራል ብሎ የሚያስበው፣ ሁለተኛ ይሄን የውሳኔ ሁኔታ የሚያዩ ሰዎች ይማሩበታል ብሎ የሚያስበው ውሳኔ ይሰጣል። ማረሚያ ቤት ደግሞ ያን ያስፈጽማል ማለት ነው። ይሄ ነው ስርዓቱ። የኛ ስራ በቀጥታ ወንጀልን መከላከል እንዳይፈጸም ማለት ነው። ከተፈጸመ ደግሞ ወንጀል ፈጻሚውን ጉርጓድ ቢገባ ይዞ መምጣት አንቆ ለፍርድ ቤት ማስረከብ ከዛ የፖሊስ ስራ ይቆማል ማለት ነው። ያ ነው። ስለዚህ በዚህ ሂደት ማንንም ሰው እንደ ግለሰብ ሲያዩ አሁንኛ ምን ለጥፋቸው ዜናዎች ላይ የሚመጡ ኮሜንቶችን እና ያለ ጭራሽ ያሁን 13 አመት 14 አመት ምን አላት ይላሉ። 20 አመትም ብትል እንደዛም ይሉ ግለ ይሄ የግል ሰው የራሱ አስተያየት ስለሆነ በዛ ላይ ብዙ አስተያየት ለመስጠት ይከብዳል። ጥሩ ነው። ስለ ወንጀል ያነሳን ነው እንግዲህ ከፖሊስ ብቻ ሳይሆን ከማህበረሰቡም የሚጠበቁ ነገሮች እንዳሉ እናቃለን። ለምሳሌ የማህበራዊ ትስስራችን በጣም ጥሩ የሆኑ አካባቢዎች ላይ ወንጀለኛን እንዴት አድርገን እንደምናባረር እናቃለን። ስለምን ተዋወቅ መንገድ ላይ ደግሞ ስንሄድ ብዙ ሰው ላይ ተዋወቅ ይችላል ግን ሌባ ሰርቆ ሲሄድ መንገድ አሳልፎ ሲሮጥ እያየን ነው።
ይሄ የኛም ድክመት ይመስለኛልና እዚ ላይ እርሶ ምን ይላሉ? አንደኛው ነው ወንጀል ሲፈጸም ስናይ ደግሞ ቀጥታ በምን ስልክ ነው መናገኛችሁ? እሺ ስልኩን ገልጽላችኋለሁ መጨረሻ ላይ። ቅድም አይ ምርጥ ፖይንት ነው ያነሳሽው። በጣም በርካታውን ጊዜ እኔ የሚገርመኝም ነው አንድ ነገር ነግበኔ የሚለውን ነገር መታሰብ መቻል አለበት። ገና ንግግራችን ስንጀምር ያልኳችሁ ነገር አለ። ትራንስፖርት የተጠበቀ አንድ ነው እንግዲህ ሌባ አይደል? እሺ ይሁን ሁለት። እኛ እኮ ማአት ነን። እንዴት ነው አንድ ወይ ሁለት ሌባን በቁጥጥር ስር አውለን ለጸጥታ መስጠት የማንችል? አንዳንዱ ሌባ እኮ ሰው ኪስ እየገባ ስታዩ ይቆጣል ባይ ነው አትይኝ አይነት እንዴ? አንድ እኮ ነው እሱ ታክሲ ውስጥ እንግዲህ በጣም በጣም በርካታ የሆኑ መልካም ስነምግባር ያላቸው የታክሲ አሽከርካሪዎች እና ረዳቶች እንዳሉ ነው። አንዱ ረዳት ተኛ ይላል እኮ እዛ ያጣ ሱፍ ለብሳ ትራፊክ እየመጣ ነው ተኛ ይላል። አንድ ነው እኮ ያ ሁሉም ተሳፋሪ ነው ይተኛል። ለምንድን ነው ሞራላችንን ምን ወሰደው? እኔ በጣም ነው መንገድ ላይ አንዳንድ አላግባብ የሆነ ነገር ስናይ ተው ብለን ህጻናቶች ሊሆኑ ይችላሉ ከመቆጣት ይልቅ ዝም ብለን የምንሄድበት ሁኔታ አለ። ይሄ በእውነት እኔ ምናልባት ጥናት ሊያስፈልገው ይችላል። በጣም መስተካከል የሚገባው ነው። በተለይ ከዚህ ከወንጀል ጋር ከወንጀል ጉዳይ ጋር በተገናኘ የምናያቸው ነገሮች ምናገባኝነት አገር ያፈርሳል። በነገራችን ላይ ምናገባኝ የሚለው ነገር ዛሬ ባንቺ ላይ ምናገባኝ እላለሁ፣ ነገ በሱ ላይ፣ ከዛ በማህበረሰቡ ላይ ምናገባኝ፣ የት ሆኜ ነው ምናገባኝ ስምል፣ ይሄ ነገር ሊታሰብበት ይገባል። በቀጥታ ከወንጀል ጉዳይ ጋር ስናነሳው መሰረታዊ ነገር ነው እሱ። በነገራችን ላይ መተባበር፣ በወንጀል ጉዳይ ላይ መተባበር ለሰላማችንና ለደህንነታችን መሰረት ነው ብለንም ማጋነን አይደለም፣ መሰረት ነው። ስለዚህ እርስ በርስ መተባበር የሚባለውን ነገር ፈሪ ነው። ሌባ ሲባልም ሰምታችሁ ከሆነ ሌባ እኮ ፈሪ ነው ይባላል አይደል? ፈሪ ነው። እኔ አስታውሳለሁ አንድ ባስ ላይ አንድ ሰው ጓደኛዬ ነው የነገረኝ፣ ሰርቆ ሲሄድ ዞር ዞር ይላል። ሌባ እኮ ይፈራል ማለት ነው። አይኑ እንደዚህ እንደዚህ ነው። በአጋጣሚ ያየው እሱ አይቶታል፣ ሲቪል ነው። ግን ፖሊስ ብዙ ጊዜ ምንድነው የሚያደርገው? መታወቂያ ያሳየልም፣ ዝም ብሎ አውጥቶ መታወቂያ ያሳየ፣ የስራ መታወቂያ ነው ያሳየ። ፖሊስ ነው ብሎ ስላሰበ ወድቆ ቦታ ነው አባቴ ይሄ ሰዓት እርሶ ነው ብሎ መለሰላቸው። ተመለሰ። ይሄ እንደዚህ አይነት ነገር አለና ከተባበርን ትልቅ የመሰለን ነገር በጣም ትንሽ ነው የሚሆነውና በወንጀል ጉዳይ ላይ ምንም ሁላችንም መተባበር መቻል አለብን። አካባቢያችንን ሰላሙ የተረጋገጠ ማድረግ የሚጠበቀው ከእያንዳንዱ ሰው ነው። ከዛ ባሻገር የሆነውን ነገር ፖሊስ አለና እዛ ላይ ትብብር ማድረግ አለብን። ከዚህ ከክረምቱ ጋር በተገናኘ ድሮ ታስታውሱ ከሆነ ቤታችን ላይ ሌባ እንዳይመጣ የሆነ የሚንጫጫ ነገር እናደርጋለን በር ላይ ትሪ ምናምን። ትልቅ ነገር እኮ ነው። የሆነ ኮሽታ ሲኖር ይቀሰቅሳል ማለት እኮ እናቶቻችን ያን ያደርጋል። ሳፋ ይሄ የሚጮህ ነገር ያደርጋል። ኮሽ ሲል ብድግ ትላለህ። ይሄም ጥንቃቄ ነው። ከዚህ ጀምሮ ሁላችንም ጥንቃቄ ልናደርግ ይገባል። ከዛ ባሻገር ግን ከአቅም በላይ ከሆነ ከፖሊስ ጋር ያለን የመረጃ የመስጠትና የመቀበል ጉዳያችን በጣም ፈጣን መሆን መቻል አለበት። አሁን እስኪ አንድ ዘገባ ስሩ። እስኪ አሳይመንት ልስጣችሁ። የፖሊስን ስልክ ስንት ሰው ነው የሚያውቀው? የፖሊስ የመረጃ ስልክን የሚያውቅ ማለት የለም። የእነዚህ አደጋ ጊዜ ስልክ ቁጥሮች የሚባሉት 99 939 እንደዚህ የሚባሉትን ብዙ ሰው አያውቅም። በተደጋጋሚ ግን ይነገራሉ። ለምን እሱን በመታወቂያችን ከቦርሳችን ጋር ብንይዝ ምን ችግር አለ? አንድ ነገር እኮ በሚኖር ሰዓት 24 ሰዓት 991 የአዲስ አበባ ፖሊስ ስልክ 24 ሰዓት ይሰራል። ባለሙያዎቹ 24 ሰዓት ነው የሚሰሩት። ዋና ስራቸው ስልክ ማንሳት፣ መረጃ መስጠት ነው። 991 ስለዚህ በቀላሉ 991 አሁን ስንት ሰው ያውቀዋል? እሱ የሚያውቅ አይመስለኝም። የሆነ ነገር በሚያጋጥም ሰዓት ላይ ፖሊስ ትዝ ይላል፣ ያኔ የመረጃ ስልክ ቁጥር ትዝ ይላል። ማን እንጠይቃለን? የሚጠይቀውም ሰው ላያውቅ ይችላል። ስለዚህ ልክ እንደ ባለቤታችን ወይ እንደ ሚስታችን ወይ እንደ ባላችን ስልክ መያዝ አለብን። የፖሊስ የመረጃ ስልክ ቁጥር በዚህ ደረጃ በጣም አስፈላጊ ከሆነ እንደምንሰማ ውጭ ሀገር ያሉ ህጻናት እኮ የፖሊስ የመረጃ ስልክ ቁጥር አባታቸው አላግባብ ከቀጣቸው 911 ነው አይደል? እሱን ባህል ማናመጣበት ምክንያት ምንድን ነው? እንደዚህ ልናደርግ የምንችል ከሆነ ወንጀሉን መከላከል እንችላለን። ስለዚህ በማንኛውም ሰዓት የአዲስ አበባ ፖሊስ የመረጃ ስልካችን ሁሌ የምናስተዋውቀው 991 እና 0111 110111 11 የአዲስ አበባ ፖሊስ ስልክ ነው። ልድገመው? አዎ 110111 11 በዚህ አጋጣሚ እንዲያውም ይሄንን ስልክ ላላግባብ ጥሪዎች የሚጠቀሙት አሉ አይደለ? እየደወሉ በጣም የተለያዩ መልእክቶች አሉ። ለነሱ መልእክት ማስተላለፍ ትችላለህ? አዎ ይሄ በነገራችን ላይ የአዲስ አበባ ፖሊስ የመረጃ ባለሙያዎች ችግር ብቻ አይደለም። እሳት አደጋ መስሪያ ቤትን ብትሄጂ እንደዚህ ነው። ሌላም ኤልፓን ብትሄጂ ተመሳሳይ ችግር አለና የፍቅር አጋር ፈልጌ ነው። አዎ ሞባይል ሙላልኝ የሚላለ
እንደዚህ ጫት ቅሜ መጠጣበት አጣው ብሎ ሚደውል አለ። በጣም አላማይገባ ነገር ግን ስልኩ ሲሪየስ ነው። ከሰዎች ደህንነት ጋር የተገናኘ ነው ይሄ ስልክ። በጣም ሲሪየስ ነው። እሱ 5 ደቂቃ ያዘ ማለት ያንድ ሰው ህይወትን በ5 ደቂቃ እንዲጠፋ አደረገ ማለት ነው። ባጭር አማርኛ ማለት ሊደረስለት የሚችለው ሊደረስለት የሚችለው አጥፋው ማለት ነው። ስለዚህ በዚህ ደረጃ ሊገነዘቡት ይገባል። እነዚህ አላግባብ የሆኑ የፖሊስ የመረጃ ስልክ ቁጥሮችን የሌሎች ያደጋ ጊዜ ስልክ ቁጥሮችን ዝም ብሎ ለማይረባ ነገር ይዘው የሚውሉ ሰዎች እባካችሁ ብለን ለምናለን። በዚህ አጋጣሚ መልካም እናመሰግናለን። ምክትል ኮማንደር ማርቆስ ታደሰ በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር። እንግዲህ በቅዳሜን ከሰዓት ከተማችን ወንጀል በዝቷል፣ ማህበረሰቡ ስጋት ላይ ወድቋል፣ ምንድን መደረግ ያለበት፣ በፖሊስስ በኩል ምን እየተደረገ ነው የሚለውን አጠቃላይ ነገር እንድናወራ እዚህ ስቱዲዮችን ተገኝተው ስለነበረን ጊዜ በጣም አድርገን እናመሰግናለን። አመሰግናለሁ። ቅዳሜ ከሰዓታችን በሌሎች ዝግጅቶች ይቀጥላል። አሁንም አብራችሁ ነው። ሰላም እንዴት ናችሁ? 6ኛው Empower the Community Weekend ቅዳሜ ኦገስት 20 በዋሽንግተን ዲሲ ኮንቬንሽን ሴንተር ደመቅ ብሎ ይውላል። ካሪየር ፓቪሊየን አለን፣ ስራ ለምትፈልጉ ሰዎች ሄልት ፓቪሊየን አለን፣ ስክሪኒንግ ኩኪንግ ደግሞ እናረጋግበት ለልጆች አኑ ሙሉ ሚዝናኑበት ሚጫወቱበት ቦታ ይኖራል። ለስሞል ቢዝነስ እዚ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን ፓነል ዲስከሽን ላይ አቅርበን ዲስከስ እናረጋቸው ምንወያይባቸው መድረኮች ይኖራሉ፣ ቬንደሮች ይኖራሉ። ስለዚህ እንዳይመልጣችሁ ካሁኑ ቲኬት ግዙ። ዌብሳይታችን ላይ አስቀድማችሁ ከገዛችሁ $20 በር ላይ $25 ልጆች ደግሞ ከ12 አመት በታች ይላሉ፣ በነፃ ነው። እንዳይመልጣችሁ ካሁኑ ሬጅስተር አድርጉ። ቬንድ ማድረግ ለምትፈልጉ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳይመልጣችሁ።